ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ እንኳን ወደ መልካም ቲዩ በሰላም መጣችሁ አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ዛሬ ደግሞ የማሳያችሁ በጣም ቀላል ሲያዩት የሚያምር ሲበሉት ደግሞ የሚጣፍጥ አሪፍ የሆነ የቁርስ አሰራር ነው ተወዱታላችሁ ብዬ ተስፋ አደርጋለሁ ከወደዳችሁት ላይክ ሼር ኮሜንት ሰብስክራይብ ማድረግን አትርሱ አሁን ወደ አሰራሩ እንሄዳለን አብራችሁ ይቆዩ እንግዲህ ይህንን ቁርስ ለመስራት የምንጠቀምባቸው ነገሮች እንቁላል ጎድጎድ ያለ ሳህን እንቁላሉን የምንመታበት ማለት ነው እንዲሁም የተለያየ ከለር ያለው ያላቸው ቃሪያዎች ቢጫ ቀይ እንዲሁም አረንጓዴ ቃሪያ ግማሽ ራስ ቀይ ሽንኩርት ደቀቅ ተደርጎ የተከተፈ እና ጨው ማለት ነው የምንጠቀመው በመጀመሪያ ጎልጎድ ያለው ሳህን ውስጥ እንቁላላችንን እናደርግና በደንብ እንመታዋለን የእንቁላሉን መጠን የምትወስኑት እንደ ቤተሰባችሁ ብዛት ወይም እንደ ተመጋቢው ሰው ብዛት ማለት ነው የምትወስኑት ብዙ ጊዜ የሚመከረው ለአንድ ሰው ሁለት እንቁላል ነው በቀን እንዲበላ የሚመከረው ስለዚህ ለአንድ ሰው ሁለት እያደረጋችሁ እንደ ቤተሰባችሁ ወይም እንደምታዘጋጁላችሁ ሰዎች ብዛት ይወሰናል ማለት ነው እንቁላሉ በደንብ መመታት አለበት ብዙ ጊዜ እንቁላል በደንብ ካልተመታ በኋላ ስንጠብሰው ነጭ ነጭ ነገር ያወጣብናል ስለዚህ በደንብ አወህዱ ጊዜ ወስዳችሁ እንቁላሉን ከመታን በኋላ ቀድም የከታተፍናቸው ነገሮችን እንጨምራለን ከላይ ላይ ደግሞ ግማሽ ማንኪያ ጨው ጨምረን በደንብ እናወህደዋለን አወህደን ከጨረስን በኋላ መጥበሻችንን እናገልና ዘይት እንጨምራለን ዘይታችን ከጋለ በኋላ የእሳታችንን መጠን ዝቅተኛ መጠን ላይ አድርገን እንቁላላችንን በመጥበሻችን ልክ እናደርጋለን ትንሽ ማለት ነው ካደረግን ሙሉውን ሳይሆን ሁሉንም ሳይሆን እናደርግ ትንሽ እናደርግና ልክ በሰል ሲል እንጠቀልለዋለን ከዛ ጠቅልለን ከጨረስን በኋላ ወደ ዳር እናመጣውና ክፍተት ስናገኝ የመጥበሻውን ማለት ነው እንደገና ትንሽ እንቁላል እየጨመርን እንጠቀልላለን ማለት ነው ብዙ ጊዜ እንደዚህ አይነት እንቁላል ስንሰራ ከለሩ ቢጫ የማይሆንልን ከጀርባው ማለት ነው ብራውን የሚሆንብን ሰዎች ካለን እሳታችንን ቀንሰን በጣም በዝቅተኛ መጠን አድርገን በትግስት ጠብቀን መስራት አለብን ማለት ነው ቢጫ እንዲሆንልን አሪፍ ከለር እንዲኖረው ማለት ነው ወይም ብራውን እንዳይሆንብን ጀርባው ስለዚህ እንደዚህ ያረጋችሁ እኔ ከመነግራችሁ በላይ በታዩት ቪዲዮውን የበለጠ ይገባችኋል ማለት ነው እንደዚህ እየጠቀለልን ከተቀለልን በኋላ ደግሞ ትንሽ ያደረግን እንደመጋገር ማለት ነው እንደዛ ያደረግን መጠቅለል ነው በጣም ቀላል ነው ግን እንዳልኳችሁ ይሄንን ለመስራት በጣም እንዲያምርላችሁ ከፈለጋችሁ የሳታችሁን መጠን መቀነስን እንዳትረሱ ሳታችሁ በጣም ከጋለ ቶሎ ብራውን ይሆናል ማለት ነው ጀርባው ብራውን መሆን የለበትም ሲያዩት የሚያምር እንደዚህ አይነት ስንሰራ ቢጫ ሲሆን ነው ማለት ነው ስለዚህ እንዳልኳችሁ ሳታችሁን ቀንሱ እንደዚህ እየጠቀለልን ሁሉንም ያዘጋጀነውን እንቁላል እንጨርሳለን ማለት ነው እኔ እንደምታዩት ጠቅልዬ ጨርሻለሁ ከዛም ከጎንና ከጎን ያለው እንዲበስል በማንኪያ በሁለት ነገር ማለት ነው ይዛችሁ እንደዚህ ገልበጥ ያደረጋችሁ ታበስሉታላችሁ ቅርጽም ይዛል እንደዚህ ሲሆን ውስጥ የሚያልበሰለ ፈሳሽ ነገር ካለው በደንብ እንዲበስል ያደርጓል እንደዚህ ነው እንደማደርገው ከምነግራችሁ በላይ እንዳልኳችሁ ቪዲዮውን ብታዩት ሞር ይገባችኋል ብዬ አስባለሁ እንደዚህ ያገላበጥን እናበስለዋለን ማለት ነው
አሁን በስላል ብዬ አስባለሁ ይበቃዋል ምክንያቱም ከዚህ በላይ ካቆየሁት ከለሩ ይቀየርብኛል ያ ደግሞ እንዲሆን ስለማልፈልግ አዋጣዋለሁ ማለት ነው ስትዋጡም እኔ እንደማረገው እንደዚህ በሁለት ማውጣት ትችላላችሁ በእጃችሁ ወይም አንሸራታችሁ ራሱ ወደ ሳህናችሁ ወይም ወደ ማቅረቢያችሁ ማድረግም ትችላላችሁ በእጃችሁ ለመንካት ዘይት ስላለው በጣም ያቃጥላል ማለት ነው ስለዚህ በእጃችሁ ለመንስራት ወይም ለመንካት አትሞክሩ አሁን እንደምታዩት አውጥቻለሁ በጣም ነው የሚያምረው ከለሩ ምንም ነገር አልተቀየረብኝም እንደምታዩት ቢጫ ነው በጣም ነው የሚያምረው በጣም ነው የሚያምረው ለትልቅ ሰው የሚሆናል ለልጆችም የሚሆናል ብዙ ጊዜ ልጆች አዲስ ነገር ይወዳሉ ወይም አዲስ ነገር ሲሰጣቸው በጣም ደስ ይላቸዋል እንቁላል ሁሉ ጊዜ እንቁላል ፍርፍር ከምንሰጣቸው በእንደዚህ አይነት መልኩ ብንሰጣቸው ደግሞ የበለጠ ደስ ብሏቸው ይመገባሉ ብዬ ተስፋ አደርጋለሁ እንግዲህ ከዚህ በኋላ ለአንድ ደቂቃ ለሁለት ደቂቃ ያክል ትንሽ በረድ እንዲል አድርጌዋለሁ ከዚህ በኋላ ቆራርጬ አሳያችኋለሁ ውስጡ ምን እንደሚመስል ውስጡ ይሄንን ይመስላል አያችሁት ውስጡ ስካውን ትኩስ ነው በጣም ነው የሚያምረው የተቀለልኩት ራሱ ደረጃው ይለያል ማለት ነው በጣም ነው የሚያምረው ይሁት ምንም አይነት ፈሳሽ ውስጡ የለውም በደንብ በስሏል በጣም ነው የሚያምረው አያችሁት እንዴት እንደሚያምር ቃሪያዎቹ ራሱ በጣም ነው የሚያምሩት የተለያየ ከለር ቃሪያ መሆኑ የተለየ ውበት እንዲኖረው አድርጎታል ጣሙም ማሪፍ ነው ቃሪያ ምናልባት የተለያየ ቃሪያ በአጋጣሚ ቤታችሁ ውስጥ ከሌለ ቲማቲም የውስጡን ፓርት አውጥታችሁ ቲማቲም መጨመር ትችላላችሁ ማለት ነው ቲማቲም ማንኛውም አይነት ቃሪያ እንደዚህ ያላችሁ ነገር ደበላልቃችሁ ማቅረብ ትችላላችሁ እኔ እንደምታዩት እንደዚህ ነው ያቀረብኩት ከጎን ላይ ሚጥሚጣና ካቻፕ አድርጌበታለሁ እናንተ የምትፈልጉት እንደ ቆጭቆጭ አይነት የተለያየ ማባያ ማድረግ ትችላላችሁ የዛሬው ቪዲዮ ይሄንን ይመስል ነበር ተወዱታላችሁ ብዬ ተስፋ አደርጋለሁ ከወደዳችሁት ላይክ ኮሜንት ሰብስክራይብ ሼር ማድረግን አትርሱ በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ ቻው